በረብስም ስራው ኮ ነው አንደኛም ግን አፈርደባችሁ እንዴት ነው እናንተ በሆስፒታል ሆስፒታል ገብታችሁ ነርስና ዶክተሮች ምን እንዴት ነው ትሪትመንት ያደርጓችሁ በተለይ ደግሞ ነርሶች ለነገሩ ዘበኛው ራሱ እኮ ማን ኢትዮጵያ ስገባ ምን እናያምልኝ የምር ሁሉንም የሚጠይቀኝ እኔ ግራ ነው የሚገባኝ ምን አመ ነው ይላል ለምንድን ነው የመጣው ይለኛል እሱም ነው ምን ለምንድን ነው ሻይ ማኪያቶ ልጠጣ እኔ አልከብ ማራይ ምን ለምን መጣ ይላል እኔ አናደም ማለት አንደኛ እኮ በሽታ እኮ የሆነ ፕራይቬት ነገርም ሊሆን ይችላል አዎ ኦኬ ከርክርም ከርክር የአባላዘር በሽታ ቢዛስ ይባል በሽታ አለ የአባላዘር አንቺ እንዴ ነገር እንዴ እሱ ነው እሱ ከተቆም እኮ ሽልማታል ለዜና ሚኒስትር አረ ማለት ጊኒዮር ምን ሚመዘዘው ነው አምስት መቶ ሺህ ጊኒዮር ምን እሱ ሰሰባለ ጣጥቶ ነው ቾኮሌት የምር አንዳችን ማለት ነው አለበት ብለን እንጠቁምና አንተ ባለብኝ ብለገኝ ካልተገኘበት አይ አውቀሽው አለየል ስማደው ጨምሮ ነው የሚከፍሉ ሌላ አዎ ሌላ ራሱ የጣፋ ነው ማለት ነው ለኔ እንደምትሽ ኮመንት ላይ በጣም እኔ ተሰድቤ ስካላቀም የበጋይነት ምንድነው የሚባለው ጠቦት ጠቦት ነው ሙክት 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 ቆይ አመጋ ሙክት ማለት ማርያም የብሬ ነው ሳኩታል ያ ማለት ነው አንተ ሰን 6000 ከምን አንገፍታል ማለት እኮ ነው ዋጋ ጠቦት ተቀደደ ምን ሆነ ነው እንዴት ናችሁ ሰላም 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 how are we እንትን አርጉ ታውሉ ሲሪየስ እሺ ለወጣቱ ወጣቱ ትውልድ ሊያነቃቀ የሚችል የሆነ ሞቲቬሽናል ነገር ዋንት ተስተሩ አይ እኔ ሲሪየስሊ ነው ሞስሉ ይዘን ወጣቱና እንዴ እንዲነቃቁ እኔ ደግሞ አይ ያመር እስቲ ምን እንትን ትላለህ አንተ እስቲ ወጣቱና እኔ አዎ ወጣቱ እኔ ወጣቱ ተመረ አንተ ተነቃቅቻለሁ ብለታምናል ባልነቃቃ ኖሮ ጠዋት ተነስቼ ፊቴን ታጥቤ ቁርሴን በልቼ ጠዋት ተነስቼ ፊቴን ታጥቤ ቁርሴንም በልቼ ወደ ትምህርት ቤት ያስባልብኝ ዳ ምን የአንድ ፊልም ነገር ነው ማለ ኤክስፔክት ሳታረክ ማን ይገባ እንደ ፊልም ያው ወዲያው ሜዳ እስካርፉን ይዞ ይሮጣ አጫው ታናግረሽ ወጣቻለ እና የምርኔ ጓጉቼ ንተሮን እየሰማው ነበር ማል ቋቋርጠሩ መስሪትን ማለት ነው አይደለም ገጠመልኝ ግጥም ተሰይናችሁ ድሮ ትምህርት ቤት ይያለ ምን ዘምሮ መስሙ ቆይ ምሮ ፊልተር አረግም ዘፈን ሲመጣ በቃ ቅድም ይሰጣል አዎ አብሽን አጥቶ በቃሽ ወራት ፈራጥናት እሺ በቃ ለቀጣይ ቪዲዮ አይምሮ የለይ ጥያቄ አነሳኩ እሱ በጣም ብዙ ሰው ያነሳ ይመስለኛል ፍርሽ ተማንኛውም ጨርሽ ምን ይያልሽ ነበር አይ ዘኔ ተነቃቅቻለሁ ለማለት ነው እግዚአብሔር ያክብርልኝ ስለከበርከ እሺ በጎ ቦታ ድረስ ዛሬ ዘዳዊት ዘጽጌ እና ዳዊት ጽጌ በቤተ መንግስት የተጫወተውን የጥላውን ገሰሰን ቆሜ ለማርቀሽ የሚለው ላይቭ ከመድረክ ነው ሪአክት እናደርግበት ከጎኔ ፍራውልና ዩኤል ይገኛሉ ወይ ቲቪን ካየሰን ጊዜ ነው በጣም ቆይቻለሁ እኔ በጣም ከኔ ይበልጥም ፍርሽ ግን እኔ ሰው ቤት ሲሄድ ያለው ሳሎን ቁጭ ስለበለጥ እኔ ራሱ እንደም ተገኑላስ ተኛየው ግራፊክሳቸውን በጣም ነው ደርግት ኢንስታግራም ላይ ቸር ነው እ ባንዲ ላይ ሰሩበት ግቢ ውስጥ ነው ዳይ ጽጌ እኮ ሀምብል የሆነች ሰው ነች ታስታውቃለች ተገናኝታችሁ መጣቆ ነው ባይዘው ያግኝቻው ቃል
እኔ ማግኝቻለሁ ዝም ብለው እና አንተም ዝም ብለህ የከሌ ልጅ ያስብላል እኔ ቆይ የካሳ ልጅ ከሆነ ይሆናል ካልሆነ አልሆነም የሚባለው እኮ እንደዚህ ነው። ድምጽ መረቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለ ኢትዮጵያ እድሜ ለአንቺ ያላየሁት ራስሽን ችሎልየውና ማግስቱን ይውሰደኝ አስር ሞት ይምጣና አበጋዝነች ሺውታ እንደማ ሄኖ አረ ሁሌ ማቃት ይቺ ነች ቤዘን እኮ ቃሪ በሱ ነው ማቀው ያ ድራመሬት ሄደ ድሮ የሸራተን አስተራተን አስተረኑ ናም ያጀው ኒንጃ በጣም ስሜታዊ ሆኖ ተቆልኛል ግን ስሜታዊ ሆኖ ነው እንደውም ሄኖክ የዛን ጊዜ ሸራተን ጸጉር ድሬድ ነገር ነበር እዚህ ላይ አንተ የኩታ ኮምፕሊትሊ ማለት እና ደሞ አንተ ከዚህ በፊት ጸጉር ያለው አይመስልም ማለት የምሬ ነው እንዴ ሆኗል የምሬ ሆኗል የ60 መስ ሆኖ ነው ተይኩ በጣም እኮ እዩ ስልሳም ምን ሆነ አደራሱን ይጣበቃል ገንዘባለው ማለት ነው ምንም ይባለው ነገር አንቺ እኮ ነው እኮ ሲጋ ነው እዩ እኮ አሁን 70 አመት ሽኮ ነው ቢመስል ማለፈው ወንበር ለቀቁለት እዚህ ጫራለ ማርያም አይበሉ እየወረደብን ነው ሰሞኑ ታውቃለህ እዩ እንዴ የምርታ ያለቀቀለ ታክሲ ላይ አረባዘሩና ሙዚቃ የምር ነው ይሄን ባርኔ ታርጎ ኮኒ ላም ሲያስጠላ ቀለ ደሞታ ትንቢትሽ ፈጸም ከመሬ አባይ ይበል ከአጥናፍስካጥናፍ ምንድን ነው ፕሮግራሙ? አንዴ የሆነ ፕሮግራም ሰንደቅሽ ከፊበል ይቁም ለዘላለም ሰላም ተጋብ ደስታ ይታይ ይብሻለም አረ ቮይስ ማርያምን አይ ሳክስ ሌጀንድ ናቸው እንዳለ ሳክስ ቆም አሸናፊ ነው አሸናፊ ያስቆ አሸናፊ ነው ስለ ነው አሸናፊ ታምሩ ነው ይላ አይ ራስ ነው ያሬድ ያሬድ ቲንክ ዩ ቲንክ ዩ ያንተና ለአንተና ምጮታ ለቴድ ብዙ የሳክስ ምጮት ሶስት ቁጥር ነው አይ አሉ ፈላፈሎችም ይሰላለም መርክ ነው አንተ እየተወሰነ ይመቻል ቆይ ሳክስፎን ዘፈልይ አራው ስለን ዳገባቡን አረለ ደስ ይላል አብዛኛው ኢትዮጵያ ዘፈልይ ሆነ የተመጣው አገባ አንተ ላይ ሰርግ ላይ ሲታጀብ የኢትዮጵያ ሙዚቃ ላይ ሳክስፎን ደስ የሚለው የሸላ ላይ ቀረሮ የቀረርቶ ምናምን በጣም ነው የሚያምር እሷቸው በጣም ደስ ይላል ማን ነበር ስማቸው አዎ የሸላላም ይሰራው ያው በጣም ነው በሱ ደስ የሚለው እና ደግሞ በጣም ይገርመኝ ነገር በጣም በጣም ኤክስፔንሲቭ እንደሆነ ታውቃለህ ሳክስፎን ነው ማርያም የሚሰራበት ማቴሪያል በጣም ውድ ነው በጣም ከኮምፒውተር ተደርጎ በጣም ከውድ ነው ብለ ከመጣቀቃ ወደዳል ወይረሳይ ነገር ኮከብ የካልቸር ዴዱ የከበርና የሰንትናይስ ግን የሆነ ሰው እንትን ይዞ መጥቶ ነበር ጥሩምባ የእንትን ጥሩምባ ከዛ ለምንድን አላቀም ለዲ ሰጥቶኝ ማለት ነው የጉራግኛ ያመጣልኝ ግዜ ሰው ነው በራሱ እንትን ነው እያወራሽ እኔ እንዴ ነው የጉራግኛ እዚህ ለኛላ ሁሉም
ነው ዞር አይይ ተዚ ለኛል ይዛከና ለውዱ እዩ ግን ያመረን ደን እይ ለንሾሽን ላይ የሚጫፍሩትን በትሞክሪኝ ይዋጣል ላም ረድንስ ስማች ቁጭ እንደምን ይከፈል አማ ይላል ይለመን እንትን ሜዳሊያ ላ ናይስ ኮምብሉ ፈተናው አይለቅ አንገትሽ ራስሽን ችሎልየውና ማግስቱን ይውሰደኝ አስር ሞት ይምጣና እንደ ጥላውን ግን የምር ለኢትዮጵያ የምር ለስለ ኢትዮጵያ ኢሞሽናል እንትን ያረገ ሰው አለ ለዘራ አይ አይ ግን ማረብ የምር አለ እኔ ግን በጣም የምወደው እምዬ ኢትዮጵያ ይመርልኝ ሳብሉ ሚለውንና የክብሬ መመኪያ የማገር ዘፈኑ ዛሬም አንደኛ ያገኘው መጀመሪያ ነው አያረም ቴድሮስ ቴድሮስ ታጥቁ ያስቴር ምን ያስቴር ማለት ደስ ይላል ግን እኔ ነዘ ነው ነው እኮ አንደለ ሌጀንድስ ናችሁ ለምን ይመለጡት ያስባሉ አንስ እኮ ስለማናስብ እኮ እዚህ ድረስ ግጥም ነው ያለው አሁን ስመጣሽ ልጆ ያስቴር ቁጥሩ ጫንቀው ነበር አይ አንድ የሚያስጠላ ፐርፎርማንስ የለው አንድ አረግልልሽ በላይ እንደምን ታፈርነ አንተ አንይ ሶስቱ ነበር ተደንግጫለሁ እንጂ ዩፎል ነበር በዚሁን ቀጥለው ሌላ ቪዲዮ ሰላም ሰላም ይገባኛል ስለ ስርዓቱ ናም ሲያወሩ እና ባላገሩ አሁን ጭሮ አይደል አንድ ሁለት እንትን አይ ግን ኮነታቸው ነው ባይዛዌ እንትን ካለበ የፈለገ ችሎታ ኖሮህ ማለት ነው አምብል የሆነ እንትን አሁን እኔ በድምጻይነት ለምንድን ነው ልገፋ ድምጹ ይያለኝ ግን ምንድን ነው ስለ ስርዓቱ ነው ይጎደለኝ እንዴ ያዋርቀጭ ይመስላል አዎ አንቺ እኮ ታለንቱ ታለንቱ ያለኝ ምግባሩ ያለ ምግባሩ ወደለ እሱ ነው የሚቆጨኝ አዎ አረኛ ፍሬሽ ሆነ ነገር ነው የሙዚቃ ኢንዱስትሪ ላይ ሽም ይገባ አዎ ምግባሩ ሰናይ እንትን እንዲልሽ ሲቪክስ አልሰራም ማለት ነው ያኔ አይ ሲቪክስ እንተኑ ነው አጋባ ታምርቱንማ ተማሯል ግን በተግባር መተግበሩ ላይ ነው አዎ እና ያውራ ፋሚሊዎቻችን እንዴት አያያችሁት እናንተ የዳይት ጽጌን ፐርፎርማንስ ፐርፎርማንስ አይባል ፐርፎርማንስ ታውራ ፍሪሽ ባና አይ ልጅ ይችላል ምንም ወደዚህ ወደዛ የሚያስፈል ነገር የለው እና እስቲ አንድ ዘፈን እኔ ከሱ ጋር እየተቀባበልኩ መዝፈን ይሄ ሃይ ፒች የሚወጣው እኔ ይያልኩ ስለወሯል ደሞ ጉ እየተቀባበልኩ የምሩ ይጣላስ ሰው ግድ እንዳለ ታቃላ ጀመሩ ደሞ መስፈን ታስባው ከደይት ጊጋ እየተቀባበል የምር ገደኒ ቦስ ቦል የምር አንድ አልበም ሰራ ነበር ስሜት እንዴት ነው የሚሆነው አንድ ከፋንዲ ከፋንዲ ዝቂ አይ የምር ማለት ነው ቦስ ቦን ማለት ነው ሚገርም ግጥምና ዘይማ ምናምን እንትን ብዬ ተቀብዬ ከዛ ከሱ ጋር እየተቀባበል ምን ሰራው አልበም ሰራ ይመስለኛል አይ ያምር ግን እኔ እንትና ብር ፕሮዲውሰር ቢመጣ ሰራለ ፕሮዲውሰር ምን ፕሮዲውሰር ግብ ይላል አልበም ግን እኔ ነጠላ ዘይማ አልሰራም
ከሆነ አልበም ነው መሰራው ያለስ ያለስ ማረም ለጠለዚህ ማሰራ የምር አይደለም ማን ይጠባቡ ላይ የሆነ ነገር ማሳደር ነው የምፈልገው አዚም ለሌሎች ተመርጥ ነው ተመልጋለ የምር እንዴ አይደለም የሚሰራው አልባ ምን ይመስላት ፈል ከዛ ከቡዜማንና ከኔ ማን እንደሚሰማ ማውቀፍ ፈልጋለሁ እሱ አንተ ተረጥራለህ እንዴ ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበር ለቻናሉ አዲስ የሆናችሁ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳትረሱ ቲክቶክ አው ካፍታናል ቲክቶክ ካፍታናል ቲክቶካችን አውራ ቲዩብ ይባላል ያለ ስፔስ ተደራሽነቱን ለማስፋት የቻናላችንን አዎ እሱ ላይ ገብታችሁ ፎሎ ሼር በማድረግ እዛ ላይ አጫጭር የሚያስቁ ከቪዲዮ ቀንጨብጨብ የተደረጉ ሪማይንደር እንላችኋለን ብዙ ሰው ባይዘው ወደኋላ የሰራናቸው በጣም ብዙ ሰው ማያይ ሰው አለ ስለዚህ እዛ ላይ ታገኛላችሁ ምን ደሞ አለ ሚያይም አለ ግን በጣም ብዙ ቪዲዮዎች አሉ ነው የድሮ ቪዲዮ ማጆሪቲ ኦፍ ዘ viewers yes are not willing and able to see our videos so pokachao